Come America. Huh? Wake up, America. Come me. Come me. ይጃታለሁ ይላል። ይጃታለሁ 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 የሚል መንፈስ ዛሬ ይወጋል። ደሞ ራስ ተይዟል። እስኪ ተይዛል በሉት። ቀበም ተይርት። ምን ምን እንደያረከውሷ? ማልረቶ ጀት። የቷን በመሉ ይሻለው። ስኬቷን ይዛል። አዎ። የቱ ጋር ነው የተቀመጥከው ንገረኝ እስቲ። ኩላሊቷ ላይ። አንድ። ማህፀኗ ላይ። ሁለት። ጭንቅላቷ ላይ። ሶስት። አቤት። ወገቧ ላይ። አራት። እግሯን በብጠት። እግሯን አሳብጣል። ለዲያሊሲስ አዘጋጀዋት። ላርዳት ነው። ላርዳት ነው። ላርዳት ነው። ኦኬ። መቼ ነው አሁን እሷን ለማረድ የፈለከው? የዘር መርጋት እኮ ነው። ኦኬ። መቼ ነው የምታጠናቀቃት አሁን? ስንት ቀን ቀረ? ወይ ስንት ጊዜ ቀረ? አሁንማ አሁንማ ታርኩን ታይቻለሁ። በናዝሬቱ ጌታ እጆቻችሁን አንሱ። በ2014 አይ ፕሮፌሳይ የያንዳንዳችሁን ጠላት ልክ አሁን እንደሚመታ የእግዚአብሔር መንፈስ ይመታዋል ላችሁ። ከየት ሀገር ነው የመጣሽው አንቺ? ከአዳማ። ምንድን ሃይማኖትሽ? ሙስሊም። ሙስሊም ነሽ? ነይ እስቲ ወደዚህ ስሚኝ። ሙስሊም ነው ሃይማኖትሽ? ስምሽ ማን ነው? ሳዳ። እንዴት ነው ግን የመጣሽው እዚህ? እኔ ፖሊስ ነኝ። ፖሊስ ነኝ። ፖሊስ ነሽ? ማን ነው ስምሽ? ሻለቃ ሳዳ። ሻለቃ ባሉ ተነሱ፣ ተነሱ፣ አንዴ ተነሱ ሁላችሁ። ሻለቃ እዚህ ተቀመጡ። እጅ ላይ ደይ ተነሱ። ሰላምታ ሻለቃ ፖሊስ። ማን ነው ስምሽ? ኢንስፔክተር ሳዳ። ኢንስፔክተር ሳዳ። ኢንስፔክተር ሳዳ። አዳማ ነው የምትኖሪው እና ሙስሊም ነሽ? እንዴት ግን መጣሽ እዚህ? ዛሬ ጠዋት ባለቤቴ ነው ያመጣኝ። ባለቤትሽ አለ እዚህ? እዚህ የለም፣ ከተማ ነው የቀረው ፈርቶ። ኦኬ። አንቺን አመጣ አስገባና እሱ ምንድነው? ሙስሊም ነው? ሙስሊም። ለምንድነው ግን እሱ የፈራው? አንቺ ለምን ደፈርሽ? ከዚህ በፊት ቸርች ሄጄ ነው የሄድኩት። ኩላሊቴን አሞኝ ነበረ። እሺ። አሁን ደግሞ የአጋንንት ስራ ነው እና አደሱብኝ። ታድሶብኝ ነው? ታድሶብሽ? አዎ። እና ኩላሊትሽን ያምሻል? ኩላሊቴን ያምሻል። ቀጠሮ ላይ ነኝ ለዲያሊሲስ። ለዲያሊሲስ ቀጠሮ ነው ያሉ። ፔስቱላ ይሰራልሻል ተብዬ። ለዲያሊሲስ? አዎ። አንቺን ኩላሊትሽ ፌል አድርጓል አሉ? ሁለቱም ፌል አድርጓል አሉ። ሉክ ሁ ዲድ ዚስ? ማን ነው ይሄን የሰራው? ምን አለ እዚህ? ኩላሊቷን፣ እግሯን፣ ወገቧን፣ ጭንቅላቷን የቀረው ቦታ የለም ይዣለሁ አለ። እዚህ ግን እንደሚፈታ አመንሽ? ኢየሱስ ክርስቶስ ይፈታል እዚህ ብለሽ? አዎ ይፈታኛል። ይፈታኛል ብለሽ አመንሽ? አምኜ ነው የመጣሁት። ለጌታ ለኢየሱስ ክርስቶስ ክብር ስለ ስሙኝ። ሙስሊም ነች ግን ኢየሱስ ይፈታኛል ብላ መጣች እንዳለችው። ኦ ደጉ ኢየሱስ ደጉ ኢየሱስ። የኢየሱስ ወታደር ነኝ የኢየሱስ። ማነው ስሙ ባለቤትሽ? ሙሳ ቱኒ። ሙሳ ራሱ ተስማምቷል። ኢየሱስ እዛ ይፈታሻል ብሎ አንቺን አስገባና እሱ ሽው አለ። ግን እዚህ መምጣትሽን ተስማምቷል። ሙሳ ምን አስፈራ? ኢየሱስ ሚስትህን እንደሚፈታ ካመንክ ትመጣለህ አንተም። አሁን ይህን መልእክት ያህል እሺ። ኢየሱስ ይባላል። ለአንቺ ኢየሱስ ክርስቶስ ደርሶልሻል። አሜን። አሁን በአንተ ፊት ደግሞ ጌታን መቀበል ፈልጋለሁ። መንፈስ ቅዱስ ኢየሱስን ሊያከብረው ሲፈልግ እንደዚህ ነው የሚያደርገው። ትራክት ሰጥተህ ትራክቱን እየቀደዱ ፊት ላይ የጣሉ ሰዎች መጥተው አጠገብ መጥተው
ኢየሱስን እቀበላለሁ ሲሉ ምን ልትል ትችላለህ? ታዲ ምን ልትል ትችላለህ? ሻለቃ በቀጥታ እኔ እንዴት ማን ነው ያብራት ሰራው? እመቤት ትባላለች። አሁን ነው ያየኋት። ጥራልኛ እመቤት። እመቤት ታቀለች ሰራጂ። እመቤት ስለሷ ምን የታለች? እመቤት እስኪ ጆቻችሁ ነው አራራሳ መንፈየ አራራሳ አብራችሁ ትሰሩ ነበር? አዎ። የት? በቆጂ። በቆጂ ምን ነው ስራሽ አንቺ? ፖሊስ። አብራችሁ ትሰሩ ነበር? አዎ። ሙስሊም እንደሆነሽ ታውቂያለሽ? አዎ። እያለቀሰች ነው ጓደኛዋ። She was shocked. የኛ ኢየሱስ ኢየሱስን የሚያከብረው መንፈስ ሲመጣ ምንም ጭቅጭቅ የለም። Everybody pow. ይባረካል። ማንንም ሰው ኢየሱስ ይባረክ። እኔ ዛሬ ደስ ብሎኛል። በእውነት ደስ ያለው ሰው አለ እዚህ ውስጥ? ውጭም ውስጥም ያላችሁ ደስ ያላችሁ ኢየሱስ ይባረክ። ተያያዙ። ኢየሱስን እቀበላለሁ ብላለች እሷ። እስቲ ሻለቃ እሷ የምትለው ልክ እንደሷ ይሆናችሁ። ኢየሱስን የምትፈልጉ ሰዎች እሷ የምትለው አብራችሁ በሉ። እግዚአብሔር ሆይ በይ። እግዚአብሔር ሆይ ዛሬ ልጅህን ኢየሱስን ልጅህን ኢየሱስ አዳኝ አድርጌ ተቀብያለሁ። ዓለምን ሰይጣንን ስራውን ሁሉ ክጃለሁ። የክርስቶስ ኢየሱስ ሆኛለሁ። እግዚአብሔር ሆይ ስሜን በሕይወት መዝገብ ላይ ጻፈው። የኢየሱስ ነኝ አለቀ። እስጆቻችሁ ናችሁ ከላይሽ ላይ የሚያወጣ የእግዚአብሔር መንፈስ ንካቸው። ታች ታንኩ ጂሰስ ወደ ህይወት
ጌታን አመስግኚ። አንቺ የጌታ ነሽ ደስ ይያለሽ እጂ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።